ማርስ ማለት የቀየደም ህዋስ ብዛት መቀነስ ሲሆን በተለይም የሂሞግሎቢን አለያም ደግሞ የሄማቶክሪት ልኬት መጠን በላብራቶሪ ሲለካ ከእድሜያቸው አቻ ህጻናት ጋር ሲነጻጸር መጠኑ የቀነሰ ሆኖ ሲገኝ ነው። የደም ማነስ ለምን ህጻናት ላይ ይከሰታል ብለን መጠየቃችንም አይቀርም። ለዚህም ምላሽ የህጻናት ህክምና ስፔሻሊስቱ ዶክተር ንጉሴ ጫኔ ሐኪም በተሰኘው ማህበራዊ ቻናል ላይ ስለ ደም ማነስ ያስቀመጡትን አካፍላችኋለሁ። የደም ማነስ ለምን ህጻናት ላይ ይከሰታል ለሚለው ምላሽም ሲሰጡ አንደኛ ህጻናት ፈጣን እድገት ስላላቸው አንጻራዊ እጥረት ያጋጥማል። ከእናት በጽንት ጊዜ ከእትብቱ ያከማቹት የብረት ማዕድን ከአራት እስከ ስድስት ወር ጊዜ በኋላ የሚቀንስ በመሆኑ በህጻናት ላይ የደም ማነስ ያጋጥማል። በህጻናት በተለምዶ በቤት ውስጥ የሚጀመር ምግብ በቂ የብረት ማዕድን የሌለው መሆኑ፣ በሌላ በኩልም ያለ በቂ ግንዛቤ ተጨማሪ ምግብ መጀመር በህጻናት ላይ የደም ማነሱ ጎልቶ እንዲታይ ያደርጋል። ህጻናት እያደጉ ሲሄዱ የሰውነታቸው የብረት ማዕድን ፍላጎት መጨመር፣ በስተመጨረሻም በተፈጥሮ የብረት ማዕድን ከሰውነት ጋር ያለው ውህደት አነስተኛ መሆን በህጻናት ላይ ተዘወትሮ የደም ማነስ እንዲታይ ያደርጋል። የደም ማነስ የህመም ምልክት እንጂ ራሱን የቻለ ህመም አይደለም። መንስኤውም እንደ እድሜ ክልል የተለያየ ነው። የህመም ምልክቶቹ እንደ በሽታው ክብደት የሚለያዩ ናቸው። በመሰረቱ የህመም ምልክቶችን ለማሳየት መቅኒ ጉበትና ጡንቻ ውስጥ ያለው የብረት ማዕድን እስኪቀንስ ድረስ ብዙ ሳምንታትን የዘለቀ ጊዜ የሚፈልግ ይሆናል። ይህም ሰውነታችን የመጠባበቂያ የብረት ማዕድን ስንቁ እስኪሟጠጥ ድረስ ከሁለት እስከ ሶስት ወር የህመም ምልክት ላይታይ ይችላል። በዚህም ምክንያት የደምን የልኬት መጠን ካልወሰድን ባለሙያው በቀላሉ የሚያውቅበትና ወላጅም የሚጠረጥርበት አጋጣሚ እጅጉን አነስተኛ ነው። ሆኖም ይህንን ለመቅረፍ በተለይም ለደም ማነስ የተጋለጡ እስከ ሁለት ዓመት ያሉ ህጻናት ቢያንስ ከሶስት እስከ ስድስት ወር ባለው ጊዜ ልዩነት የደም ቆጠራ አለያም ደግሞ ሲቢሲ በማድረግ አስቀድሞ ማወቅ ይቻላል። ሌላው ግን ለደም ማነስ አጋላጭ ምክንያት ላላቸው ህጻናት ክትትል በማድረግ የከፋ የደም ማነስ ሳይከሰት ማወቅና ማሳከም ይቻላል። ለደም ማነስ አጋላጭ የሆኑ ሁኔታዎችን ማወቅ ከተፈለገም እነዚህ ሊሆኑ ይችላሉ። አንደኛ፣ ቀይ የደም ህዋስ ምርት መቀነስ። ሁለተኛ፣ የቀይ የደም ስር ህዋስ ቶሎ መሞት፣ እንደዚሁም የደም መፍሰስ በህፃናቱ ላይ ዋና ዋና የደም ማነስ መንስኤዎች ሆነው የሚታወቁ ናቸው። የደም ማነስ አይነቶችም አሉ። የብረት ማዕድን አጠር ደም ማነስ ሲባል፣ ሁለተኛ ደግሞ በደም ህዋስ ቶሎ መሞት የሚከሰት የደም ማነስ ይሆናል። ውልደታዊ ደም ማነስ የሚባለው ደግሞ የቀይ የደም ህዋስ ቅርጽ መጠንና ይዘት ከተለመደው ተፈጥሮ ውጭ መሆን ነው። በጣም በርካታ ምክንያቶች ህጻናቱን ለደም ማነስ ሊያጋልጡ ይችላሉ። በቀዳሚነት በተለይም በጨቅላነት እድሜ ከእትብት የደም መፍሰስ፣ ከወሊድ በፊት የእንግዴ ልጅ መድማት፣ ፎቶ ላይ የእናትና የልጅ የደም አይነት አለመመሳሰል እና የእናት የደም አይነት ኦ ሆኖ የጨቅላው ህፃን ደግሞ ኤ ወይም ደግሞ ቢ ሲሆን፣ እንደዚሁም ያለ ጊዜው መወለድ፣ መንታ ከሆኑም ከአንድ ጽንስ ወደ ሌላኛው ጽንስ በደም ስር መሳሳም ምክንያት የደም መለጋገስ ሊኖር ይችላል። ይህም በአንደኛው ላይ የደም ማነስን ይፈጥራል ማለት ነው። እንደዚሁም የተፈጥሯዊ የደም ቅርጽና መጠን መዛነፍ በጨቅላነት እድሜ ደም ማነስን ከሚያመጡ አጋላጭ ምክንያቶች ሲሆኑ፣ በለጋነት እድሜና እስከ ሁለት ዓመት ድረስ ደግሞ አጋላጭ ምክንያቶቹ አንደኛ በእርግዝና ወቅት የእናት የብረት ማዕድን ማነስ፣ ሁለተኛ የመውለጃ ቀናት ሳይደርስ የተወለዱ ህጻናት የብረት ማዕድን ያነሰው ምግብ መመገብ፣ በምግብ እጥረት የተጎዱ ህጻናት እንደዚሁም ደግሞ ረጅም ጊዜ የዘለቀ ውስጣዊ ህመም፣ የደም ካንሰር፣ የመቅኒ ህመም፣ ያልታወቀ ረጅም ጊዜ የዘለቀ የህፃናት የጨጓራ ቁስለት፣ የአንጀትና የምግብ ስርገት የሚቀንሱ ህመሞች ካሉም እነዚህም የደም ማነስን ሊያመጡ ይችላሉ። በስተመጨረሻም የላም ወተትን አብዝቶ መጠቀምም በህፃናቱ ላይ የደም ማነስን ሊያመጡ ከሚችሉ መንስኤዎች መካከል አንዱ ነው ማለት ነው። ሌላ ከሁለት ዓመት በላይ የሆኑ ህጻናት ላይ የደም ማነስ ለምን ይመጣል፣ አጋላጭ ሁኔታዎቹና መንስኤዎቹ ምንድን ናቸው የሚለውን ብንመለከት በአደጋ የደም መፍሰስ፣ በምግብ እጥረት መቀንጨር፣ የብረት ማዕድን እጥረት ማለት ነው፣ ለረጅም ጊዜ የቆየ ውስጣዊ የሰውነት ህመም፣ የደም ካንሰር፣ የመቅኒ ህመም፣ የደም መጣጭ፣ የአንጀት ተህዋሲያን፣ እነዚህ ለደም ማነስ አጋላጭ ምክንያቶች ሊሆኑ ይችላሉ። የደም ማነስ ስሜትና ምልክቶቹን መረዳትም ችግሩን በቶሎ አይቶ ለህፃናቱ መፍትሄ ለመስጠት እጅጉን የሚረዳ ነው። ምልክቶቹ እንደ ደም ማነሱ መጠን የተለያዩ ሲሆኑ ከብዙ በጥቂቱ የድካም ስሜት፣ የፊት ማላብ፣ የሰውነት መገርጣትና መቀንጨር፣ የምግብ ፍላጎት መቀነስ፣ የልብ ምት መፍጠን፣ ቶሎ መተንፈስ፣
የከፋ የደም ማነስ ሲኖር ደግሞ የሰውነት ማበጥም ሊኖር ይችላል። የጸባይ መነጫነጭ፣ የእንቅልፍ መቀነስ፣ የራስ ምታትና ማዞር ምልክቶቹ ሊሆኑ ይችላሉ። አንድ ህፃን የደም ማነስ እንዳለበት ያሳያሉ ማለት ነው። የምርመራ አይነቶችን ስንመለከት ሙሉ የደም ምርመራ በማድረግ እንደዚሁም ምክንያት ተኮር ምርመራ በማድረግና የደም ማነስ አይነትን ለማወቅ የሚረዳ ምርመራ በማድረግ በስተመጨረሻ የመቅድን ጤንነት ለማወቅ የሚደረግ ምርመራ ያለው የደም ማነስ ምን አይነት እንደሆነ ለማወቅ የሚረዳ ነው። ዋናው ነገር ጤና ነውና በዛሬው የምጥናችን ስለ ህፃናት የደም ማነስ ምልክት እየነገርኳችሁ እገኛለሁ። ህክምናውን እናንሳና እናወቃለን። ህክምናው እንደ ምክንያቶቹ የተለያየ ሲሆን እጅግ የቀነሰ ከሆነ ደም በመለገስ እንዲስተካከል ይደረጋል። የደም ማነስ መንስኤ የብረት ማዕድን ወይም ደግሞ የፎሊክ አሲድ እጥረት ከሆነ የሚተካው አስፈላጊ ማዕድን በመስጠት ይስተካከላል። አጋላጭ ነገሮች ህመሞቹን ማከምና ማቆምም ይገባል። ስለ ደም ማነስ የተዛቡ እውነታዎችንም ላንሳላችሁ። አንዳንዶች በተለምዶ ደም ማነስ የሰውነት የግፊት መጠን መቀነስ ይመስላቸዋል። ሌሎች ደግሞ የደም ማነስን ለማከም ቪምቶ ወይም ደግሞ ሚሪንዳ መጠቀም መፍትሄ ሊመስላቸው ይችላል። የደም ማነስን የመከላከያ መንገዶች ግን የተለዩ ናቸው። አንደኛ፣ ያለ ቀናቸው ለተወለዱና ለደም ማነስ አጋላጭ ምክንያት ላለባቸው ህጻናት ጥብቅ ክትትል እያደረጉ ደማቸው እየታየ የብረት ማዕድን እጥረት መከላከያ ፈሳሽ መድኃኒት እንዲወስዱ ማድረግ ነው። በሌላ በኩልም ከአራት እስከ ስድስት ወር እድሜ ያሉ ህጻናት የደም ሂሞግሎቢን ወይም ደግሞ ሂማቶክሪት መጠንን ማሰራትና እጥረት ካለባቸው መድኃኒት እንዲወስዱ መርዳት ነው። በሌላ በኩልም ተጨማሪ ምግብ ሲጀምሩ በብረትና መሰል ማዕድናት የበለጸጉ ምግቦችን መስጠት ነው። አንድ ዓመት ላልሞላው ህፃን የላም ወተት አለመስጠትም ይመከራል። እንዲሁም የላም ወተት ሲጀምሩ በመጠንና ልክ ማድረጉ ጠቃሚ ይሆናል። ከሁለት ዓመት በላይ የሆኑ ህፃናትም ባዶ እግራቸውን እንዳይሄዱ ማድረግ፣ ከሶስት እስከ ስድስት ወር ልዩነት በመደበኛነትም ጸረ ወስፋት ፈሳሽ መድኃኒቶችንም መስጠት ጠቃሚ እንደሆነ ነው። የህፃናት ህክምና ስፔሻሊስት ሐኪሙ ዶክተር ንጉሴ ጫኔ በሐኪም ቻናላቸው ያሰፈሩት መልእክት የሚናገረው ነው። ዋናው ነገር ጤና ነውና በዛሬው ምጥናችን ስለ ህፃናት የደም ማነስ ምልክት ማንሳታችን ቀድመናው ቀን ህፃናቱን ለመርዳት በሚያስችሉ መንገዶች ላይ ለማተኮር እንዲረዳን በማሰብ ነው። ዋናው ነገር ጤና ነው።